السلام عليكم ورحمة الله وبركاته. ودي تكبراتو سراج عند الناس تملكاتو تاتشن انديت ناجو سلام ناجو زاري انكتي يا قوادين سرقنا توجه قصي مدى تابت هرلاجو انا زاري يسو يدستاك انو عالمونو انا لسو بدام ليت تالك انو انا يسو دستان لنقار رانجري መተናል አሁን ወደ አዝሃር የሚባል ቦታ ለነኝ ነው አሁን ለጊዜው ሆቴል ውስጥ ነው ያለነው እና ሆቴል ውስጥ ደግሞ ማታም ምን ተመለሰን እንመጣለን አሁን ከዚህ ወደ አዝሃር እንሄዳለን እንደዛ እንደዛ ያለ ፕሮግራም ይከተላል ማለት ነው እና እንደምታዩት እንግዲህኛም ሱፍ ለብሰናል አከም ጅርተን ዶፍቶን ስራጅ እንደነሲ ነጋሚ አብረደብኒ ድፍኔ ጅራ ማለት ድፍኔ ጪዳ ጪዳ ቶልቻ ሁሴን መዳ ወጥቲ አርገምኒ ክረክያ ቶልቻ ሁሴን መዳ ኢንቬክተሪ እና እንግዲህ አሁን እዚህ መተን ነገራቶችን አስቲ ያስተካክልን ነው አሁን ወደ ተለያዩ ቦታዎች እንሄዳለን እዛ በኋላ እስከዛ ደግሞ ተከታተሉ ውድ የተከበራችሁ ስራጅ እንደነሲ ተመልካቾቻችን እንደምታዩት ቶልቻ ሁሴን መዳ ዛሬ ሰርጉ ነው ደስታ የማይበት ቀን ነው እንግዲህ ያው ዝግጅታችንን እያጠናቀቅን እንገኛለን ያምራል ቶልቻው ሲመጣ ቶልቻው ሲመጣ እንግዲህ አሁን ከቤት ወጥተን ወደ አዝሃር እየሄድን ያለ ነው እንግዲህ አሁን የፎቶ ፕሮግራም ነው ከዛ በኋላ ወደ አዝሃር እንሄዳለን ማታ ላይ ደግሞ ወደ ሆቴል እንሄዳለን ማለት ነው አስሊ እኮ ነው አስሊ ላልተኒ አስሊ እንግዲህ ተመልካቾች አደራሹ ይሄንን ይመስላል እንግዲህ አሁን ወደ አዛር እዚህ ወደ ማታ ነው የምንመለሰው ወደ ማታ አከባቢ እና ከዛ በኋላ እንግዲህ ተከታተሉ እኔ ስራጅ ነርዲን ነኝ አሁን ወደ አዛር እንሄዳለን አዛር
ጋር اصلي عندما تعت هون ود ليموزين ايه مستر